ሰላም ጤና ስትልን ውድ የህይወት ቴሌቪዥን ተመልካቾቻችን የተከታተላችሁ ያላችሁ የህይወት ቴሌቪዥን ነው የሰዓቱ መረጃዎቻችን ዘንላችሁ ቀርበናል በቅድሚ የማርስ ተዜናዎች የቀድሞ ኢትዮጵያ እንግሊያን አቤተ ክርስቲያና ትብረት ጸሐፊ የነበሩት ቄሳለሙ ሼጣ ማረፋቸው ተሰማ እስራኤል የጋዜ አየር ጥቃቶች ተጠናክሮ ይቀጥላሉ አለች ኦሎምፒክን የምታስተናግደው ፓሪስ የተዋን ወረርሽኝ ስጋት ፈጥሮባታል ከመሪዞች ጋር ከእናንተ ጋር የምቆየውን የማኔ ሌብሱን እኛ ብራችን ቆዩም የቀድሞ የኢትዮጵያ እንግሊያን ቤተክርስቲያናት ተብለ ጻፍ የነበሩት ቄስ አለሙ ማረፋቸው ተሰማ ባለደባችን ጽጌሬዳ አለሙ ተጨማሪ አላት ዜና እረፍት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ከመጋቢት 1999 ዓ ም እስከ 2008 ዓ ም በዋናን ጸሐፊነት የመሩት ቄስ አለሙ ሼጣ ወደሚወዱትና ወዳገለገሉት አምላካቸው እቅፍ ተሰብስበዋል ኅብረቱን በታማኝነትና በጥበን በመምራት በብዙዎች ዘንድ ተወዳጅነት የነበራቸው ወንድማችንና አባታችን ባደረባቸው ህመም በሕክምና ሲረዱ ቆይተው ከዚህ ዓለም ድካም በማረፍ ሞቶ ወደ ተቤዣቸው ጌታ ክብር ገብተዋል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት በወንድማችን በሥራ ባልደረባችንና በአባታችን የተሰማን የተሰማንን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ለወዳጆቻቸው ለመላው ወንጌላውያን አነው ች መጽናናት በደቡብ ሸዋ ቀጠና ውሳና ከተማ ራዳ ቃለዮት ቤተ ክርስቲያን የወጣቱ ስልጠና ተካሂደ ከመስከረም 17 እስከ 19 ቀን 2016 ዓ.ም ሲሰጥ የነበረው ስልጠና በቁጥር ስልሳ ገደማ ለሆኑ ያጥቤ ወጣቶችን የወጣት መሪዎች እንዲሁም የቤተ ክርስቲያናት የመጋቢያን ወንጌላውያንና መሪዎች እንዲሁም የወጣቶችና ወላጆች በከፊል የተገኙበት ስልጣና ነበር ሰጠው የሰጠው በወጣት ደቀ መዝሙር አድራጊነት ስልጠና ላይ ያገለግለ የሚገኘው ያገራ ቀፍ ወጣቶች አገልግሎት የቀድሞ አስተባባሪ መጋቢ በሰላሙ ባካሉ ነው በስልጣናው የተካተቱ ሪሰ ጉዳዮች የወጣቶችን አገልግሎት መሰረታዊ ጉዳዮችና ወቅታዊ ተግዳሮቶች እንዲሁም መፍትሄዎቻቸው መንደሆኑ የሚጠቁም መጻፍ ቅዱሳዊ ና የአገልግሎት ፍልስፍናዎች መሆናቸውን መጋቢው ለዝግጅት ክፍላችን ገልጿዋል በተለይም ቤተ ክርስቲያን ወጣት መሪዎች ና ወላጆች ትውልድን ለመታደግ ተያይዞ መስራት እንዳለባቸው የጠቆመ መጋቢው ከዚህ በኋላ ወጣቶችን ለማገልገል ባለንበት ቆይተን መጠበቅ ሲሆን ወጣቶች ወዳሉበት መሄድ ይፈልጋል በዚህ መልኩ ወጣቶችን በወንጌል መድረስ እና ደቀ መዝሙር በማድረግ ወጣቶች በቤተ ክርስቲያን ውስጥ መገኘት እንዲችሉ የሚያስቧቸው መራገብሮች ማዘጋጀት ተገቢ መሆኑን ተናግረዋል የኢትዮጵያ ቃለ ውስ የሙዚቃና አምልኮ ክፍል ከመስከረም 25 እስከ 27 የቆየ የሶስት ቀን ስልጠና ሰጠ ባለርባችን አልፋ ጸጋይ ተጨማሪ አላት ስልጠናው በሆሳና ሄጦ ቃሌዎት ቤተ ክርስቲያን ለሚገኙ የመዘምራ ንብረትና ሙዚቀኞች መሰጠቱን የኢትዮጵያ ቃለ ህይወት የሙዚቃ አምልኮ ክፍል አስተባበሪ የሆነው ወንድም ረታ ጳውሎስ በተለይ ለህይወት ቲቪ ተናግሯል እንደ ሙዚቃ ባለሙያው እንደ ወንድም ረታ ገለጻ ይህንን ቴክኒክ ተኮር ስልጠና የተካፈሉ አገልጋዮች ብዛት 350 ሲሆን ከይዘት አንጻር ደግሞ ከሙዚቃና ድምፅ አንጻር ቴክኒካል ጉዳዮች የዜማ ጥበብ አለባውያን የዘማሪውን መንፈሳዊ ህይወት የሚዳስሱና ሌሎች ተያያዙ ጉዳዮችን መካተታቸውን በመጨረሻም ለሰልጣኞቹ የተሰጠ መለያ ፈተና መሰጠቱን ታውቋል የኢትዮጵያ ቃለ ህይወት የሙዚቃና አምልኮ ክፍል መሰል ስልጠናዎችን አጠናክሮ እንደሚቀጥል ና አስፈልጎቱ ካለ ጥያቄዎች ሲቀርቡለት አስቸኳይ ምላሽ እንደሚሰጥ የሙዚቃ ባለሙያ ና የክፍሉ አስተባባሪ የሆነው ረታ ጳውሎስ ተናግሯል የኢትዮጵያ አዲስ ኪዳን ቤተ ቤተክርስቲያን 35ኛ ጠቅላላ ጉባኤ ከመስከረም 23-እስ24216 ም ተካሂደዋል ባልደረባችን ለምለም ተክሉ ተጨማሪ አላት በጉባኤው ላይ ጥሪ የተደረገላቸው እንግዶችና የቤተ ክርስቲያኒቱ የአጥቢያ መሪዎች የተካፈሉ ሲሆን በመክፈቻው ላይ በዘማሪ ገዛይ ሙሴ የዘማሪ አገልግሎት ከቀረበ በኋላ በፓስተር ዶክተር እንዳለ ገብረ መስቀል እግዚአብሔር ቃል ተሰብኳል በመቀጠልም የቤተ ክርስቲያኒቱ ፕሬዝደንት ፓስተር በለጠው ከበደ ለ35 ጠቅላላ ጉባኤ እንኳን አደረሰን በማለት የእንኳን ደህና መጣችሁ መልእክታቸውን ካስተላለፉ በኋላ የቤተ ክርስቲያኒቱ የቦርድ ሰብሳቢ የሆኑት ዶክተር ብዙየው አበበ በቀጣይ በየዞኑ በሚገኙ አጥቢያዎች አመታዊ ጉባኤ እንደሚከናወን ገልጸዋል ሰብሳቢው አያይዘው ቤተ ክርስቲያኒቱ በወንጌል ተልእኮና በውለንተናዊ አገልግሎት ፍሬያማ እንድትሆን በጸሎትነት ጋ ብለዋል በጉባኤው መክፈቻ ቀን የእግዚአብሔርን መንግስት ከማስፋት አንጻር አስተማሪና ራያነት ያለው ተግባር ላከናወኑ የአጥቢያ አብያተ ክርስቲያናት እውቅናና የምስክር ወረቀት ተሰጥቷል በማግስቱ የቤተ ክርስቲያኒቱ አመታዊ ሪፖርት የቀረበበትና ወደፊት ለሚሰሩ ስራዎች አቅጣጫ የተቀመጠበት ጉባኤ ተካሂዷል መረጃው የኢትዮጵያ አዲስ ኪዳን መጥመቃዊት ቤተ ነው ከውጭ ወዳገኘናቸው መረጃዎች ስናልፍ እስሬሌ ጋዛ አየር ጥቃቶች ተጠናክሮ ይቀጥላለዋለች ለዝርዝሩ ዳዊት ጫራ እስራኤል በጋዛ ሰርጥ እየፈጸመቻቸው ያለው የአየር ጥቃቶችን ተከትሎ በጋዛ ሰርጥ የተገደሉ ፍልስጥሚያን ቁጥር 77 ማለፉ ተነገረ በተጨማሪም 4100 መቁሰላቸውን የእስራኤል ጤና ሚኒስተር ዘግቧል እስራኤል በጋዛ ሰርጥ ሙሉ ከበባ እንዲፈጸም ትእዛዝ መስጠቷን ተከትሎ የዓለም ጤና ድርጅት ለሰብዊ እርዳታ አቅርቦት መተላለፊያ እንዲኖር ጥሪ አቅርቧል እስራኤል በጋዛ የኤሌክትሪክ ምግብ ነዳጅ እና የውሃ አቅርቦት እንዲቋረጥም ማድረጓን ተከትሎ ነው የአለም ጤና ድርጅት እና ዩኒሴፍ የሰብዊ ረዳታ እንዲገባ እየጠየቁ ያሉት የተባበሩት መንግስታት የሰብዊ መብቶች ኃላፊ ቮልከር ቱርክ ን ጥቃት የእስራኤል ከበባ በአለም አቀፍ ህግ መሰረት ህገ ወጥ ነው ብለዋል በአፍጋኒስታን ውድደ መሬት ከ1 በላይ ሰዎች መሞታቸውን የተገለጸው ቅዳሜ ለት በተከሰተውና በአፍጋኒስታን የሚገኙ መንደሮችን ወደ ፍርስራሽነት በቀየረው ከባድ ርደ መሬት ከ1 በላይ ሰዎች ሞተዋል የነፍሳድን ሰራተኞች አሁንም ከፍርስራሽ ውስጥ ሰዎችን ለማውጣት እየጣሩ ነው በ6.3 ማግኒቱድ የተለካው ርደ መሬት ብሔራት ግዛት በጭቃ የተሰሩ ቤቶች በብዛት በሚገኙባቸው መንደሮች ላይ የከፋ ጉዳት አድርሰዋል አደጋው ከተከሰተ አራተኛ ቀኑን ቤዝም የመንደሮቹ ነዋሪዎች አሁንም የደረሱበት ያልታወቀ ከ500 በላይ ሰዎችን ከፍርስራሽ ውስጥ ለመፈለግ አካፋና ባዶጃቸውን የተጠቀሙ መሆኑን የተባበሩት መንግስታት ገልጸዋል መንገዶች በመዘጋታቸውና የግንኙነት መስመሮች በመቋረጣቸው እርዳታ በአፋጣኝ ሊደርስላቸውም አልቻለም በትንሹም ቢሆን እርዳታ መጓጓዝ ጀመረው ባለፉት ጥቂት ቀናት ውስጥ ነው በዚህም የሟቾች ቁጥር ሊጨምር ይችላል የሚሉ ስጋቶች አሉ ረደ መሬቱ ከሄራት ከተማ 40 ኪሎ ሜትር የምትርቀውን ዚን ዳጃን በምትባል የገጠር ወረዳ ክፉኝ የመታ ሲሆን እንደ የተባበሩት መንግስታት የእርዳታ ማስተባበሪያ ጽፈት ቤት ኦቻ ከሆነም ሁሉም ቤቶች ሙሉ በሙሉ ወድመዋል ዘገባው የቢቢሲ ነው ኦሎምፒክን የምታስተናግደው ፓሪስ ሴቷን ወረርሽኝ ስጋት ፈጥሮባታል ባልደረባችን ጸጋ የወለጊዮርጊዝ ተጨማሪ አለው ኦሎምፒክን የምታስተናግደው ፓሪስ የተዋን ወረርሽኝ ስጋ ፈጥሮባታል ፓሪስን ጨምሮ በተለያዩ የፈረንሳይ ክፍሎች በተከሰተው የተዋን ወረርሽኝ አገሪቱ በቀጣይ የአውሮፓውያኑ ዓመት በምታስተናግደው የኦሎምፒክ ጨዋታ ላይ የጤናና የደህንነት ጥያቄ ያስከትለዋል ባለፉት ሳምንት በአገሪቱ የተዋን ቁጥር መጨመሩ ብዙዎች ተመልክተዋል በማርሴ ዋና ሆስፒታል አንትሮፖሎጂስት የሆኑት ዥን ሚሼል በርገን በሙቃታ ማውራት የተዋኖች ቁጥር በጣም ልጭ ሲጨምር እናያለን ብለዋል ዋናው ምክንያት ደግሞ ሰዎች በአምሌና በናሴ ማብራት ከሚያደርጉት ጉዞ በኋላ ተዋኖቹ በሻንጣ ይዘው ስለሚመለሱ ነው ብለዋል አክለውም በዚህ ዓመት የታየው የተባዮች ወረርሽን መጨመር ካለፈ የበለጠ ይሆናል ሲሉም አመልክተዋል የፓሪስ ቤት አከራዮች ቤታቸው በተዋ እንዳይወረር ስጋት ውስጥ እየወደቁ ነው በቅርቡ ተዋኖች በአገሪቱ ሲኒማ ቤቶች ተስፋፍተል የተባለው ሪፖርት አለመረጋገጡ ታውቋል ባቡርም ላይ በትዋኖች ተነከሰን የሚሉ ስሞታዎች በስተዋል የፓሪስ ማዘጋጃ ቤት እና የፕሬዚዳንት አማኑኤል ማክሮን አስተዳደር የትዋን ወረርሽኙን ለመቆጣጠር የሚያስችል እርምጃ እንዲወሰዱ ጥያቄ የቀረበላቸው ነው የሚወሰደው እርምጃ ከወራት በኋላ የሚካሄደው የ224 የፓሪስ ኦሎምፒክ በፊት ጉዳዩ ምን ያህል በትኩረት እንደሚመለከቱት እና የፓሪስ ገጽታ እንዴት እንደሚጠብቁ የሚታይበት አጋጣሚ ነውም ተብሏል የተባዮቹ ወረርሽኝ በተመለከተ አስፈሪ ታሪኮች በበይነ መረብ ላይ በፍጥነት እንደሚሰራጩ ጉዳዩ ወደ ብሔራዊ አስቸኳይ ጊዜ አደጋነት እየቀየሩት ነው ከዓለማችን በግዝፈት ወደር ያልተገኘለት ዱባ የብዙዎችን ትኩረት ስበዋል ከዓለማችን በግዝፈት ወደር ያልተገኘለት ዱባ የብዙዎችን ትኩረት ስበዋል ከፍተኛ ከሆነ የፀሐይ ብርሃን ከለምለም መሬት ከዘረመል ከፍተኛ ከሆኑ የው አቅርቦት አሊያም ተያዥ ከሆኑ ጉዳዮች የተነሳ ከተለመደው አንጻር በመጠናቸው ከፍተኛ የሆኑ አትክልቶችን ከጊዜ ወደ ጊዜ ማስተዋል የተለመደ እየሆነ መጥተዋል ተዲያየ ከወደ አሜሪካ የተሰማው ይህ ግዙፍ ዱባም ከእነዚህ ትንክርቶች አንዱ ነው በዩኒስቴቷ የግብርና መምር ትራቪስ የተተከለው ይህ ዱባ 20749 ፓንድ የመዝን ሲሆን ይህም ማለት አንድ ነጥብ ሁለት ቶን ማለት ነው ምናልባት አቶ ትራቪስ ከዱባ ውጭ ምግብ ለምን ቢሉ ና በየቀኑ 3 ኪሎ ዱባ ለመመገብ ቢወስኑ ይህ ዱባ ብቻ ለአንድ ዓመት ወይም ለ13 ወራት ሊመግባቸው ይችላል መረጃውን ከ ቢኤኤል ቲቪ ያገኘ ነው ተመልካቾቻችን ለዛሬ ያዝናቸው መርጃዎች እነዚህ መስሉ ነበር ከመርጃው ጋር ከእናንተ ጋር የቆየት ነው የማኒ ሊብሱ ከምሌ ጋር በጋራ በመሆን ነው እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንኖች ካሉ ከታች ባለው አድራሻ ጭር የጽሁፍ መልክ ብትልኩልን አሊያም ብትደውሉልን የሚደርሰን ይሆናል ከቀዲዮ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ